አባት ሆይ እባክህ ከሁላችን ጋር አሁን ሁሉንም እዚህ ቤት ያሉትንም ውጪ ያሉትንም አንተ ቀደምላቸው ከነሱ ጋር አሁን እሱንም አንተ ፊት ለፊቱ ቀደም ግርማ መጎስን ስጣ አንተ ቀደምለት ስለሁሉ ነገር ጌታ ሆይ ላንተ አሳልፈን ሰጠናል አባት ሆይ ለምን ይሰማላችኋል አንኳኩ ይከፈትላችኋል ተብሎ ተጽፏል እግዚአብሔር ሆይ እንደ ቃልህ አሳድረን መስተካከልን ስጠን መሰናክል በናዝሬቱ በኢየሱስ ስም ተነቅሎ ለጥልቁ ይግባ አዚም ድንዛዜ የሞራ ገላጭ የጥንቆላ ያስማተኝ በኢየሱስ ክርስቶስ ስምና ስልጣን ተነቅሎ ለጥልቁ ይግባ አባት ሆይ እባክህ አንተ ቀደምለት ስለሁሉ ነገር እንደ ፍቃድ ይሁንልህ ላንተ አሳልፈን ሰጠንሃል ወላጆች እንደሌላቸው ልጆች አልተዋቹም ተብሎ ተጽፏል ጌታ ሆይ እንደ ቃልህ አሳድረን እንደ ፍቃድ ይሁንልህ በሰላም አሳድረህናል በሰላም አውለን ከኛ ጋር አንድም ሁለትም ሶስትም ሆናችሁ በስሜ ብትለምኑ እኔ ማከላችሁ ግን ያለተብሎ ተጽፏል አንኳኩ ይከፈትላችኋል ለምኑ ይሰማላችኋል ተብሎ ተጽፏል ጌታ ሆይ እንደ ፍቃድ ይሁንልህ አባት ሆይ አንተ ፊት ለፊቱ ቀርበህ በሰላም አስተናግደን ሰላም ከሱ ጋር አሁን ግርማ ሞገስ አባት ሆይ አንተ ፊት ለፊቱ ቀርበህ ላንተ አሳልፈን ሰጠናል አሜን ዮሐንስንም አንተ ቀደምለት ሁሉንም አንተ ፊት ለፊታቸው ቀደም እሷንም ፈተናዋን አሳልፈላት ጌታ ሆይ ላንተ አሳልፈን ሰጠናል አሜን እንደ ፈቃድህ ይሁን አባት ሆይ እባክህ ክብር ምስጋና ላንተ ይሁን አሜን ጊዜውንም ሰዓቱንም አንተ ተረከብ እዛ ያሉትን ሰላም ባያቸው እግዚአብሔር ሆይ ሁሉንም ሰላም አርጋቸው ጌታ ሆይ እባክህ አሜሪካ ያሉትንም ደህና አርጋቸው አባት ሆይ አንተ ከነሱ ጋር አሁን ከእግዚአብሔር ጋር ይሁኑ አባት ሆይ እነሱንም ሰላም አርጋቸው ሰላም ይሁኑ ሰላም በልልኝ እሺ ማንን አሜሪካ ያሉትን እና ማንን ስማቸው